እንደምታዩት 123.67 ዩሮ ማለት ነው በአንድ ሺህ ቪው መስራት ይችላል ነበር። እዚህ ጋር ደግሞ እንደምታዩት $166 እስከ $1000 ድረስ በአንድ ሺህ ቪው ይከፈላል ማለት ነው። ከዩቱብ በዛ ያለ ብር ማግኘት ትፈልጋለሽ? እንግዲህ ዛሬ መረጃው ለአንተ ላንች ነው ማለት ነው። እንግዲህ በዩቱብ በጣም ብዙ ብር መስጠት በተለይ ሞኒታይዝ ለሆነላችሁ ሰዎች ማለት ነው እንዴት አድርጋችሁ በአንድ ሺህ ቪው የምታገኙትን ብር መጠኑ እንዴት ሀይ ወይም ደግሞ ከፍ ማድረግ እንዴት እንደምችሉ ዛሬ ሙሉ መረጃውን ማሳያችሁ ይሆናል ማለት ነው። እንግዲህ ይህን ቪዲዮ እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ከስር ያለችን የሰብስክራይብ ምልክቷ ማንቀታችሁ እንዳረሱ ማለት ነው። ከነደውላው ማለት ነው ላይክም ኮሜንት ማድረጋችሁ እንዳረሱ። እንግዲህ ዛሬው ትምህርት በዩቱብ ላይ የዞረ ነው ማለት ነው። የሚያጠነጥነው ምንድን ነው? እኔ እስከዛሬ በዩቱብ የማገኘው ብር ማለት ነው በጣም ትንሽዬ ነበረ። በአንድ ሺህ ቪው የማገኘው ራሱ ሳንቲም የወረደ ነበር። ከዛም በኋላ ምን አደረግኩኝ? ታይትሎቹ ማስተካከል ጀመርኩ ማለት ነው። እንግዲህ በአንድ ሺህ ቪው $3 ኢቨን አንዳንድ ጊዜ ዩሮ እስከ 7 ዩሮ ድረስ በአንድ ሺህ ቪው 7 ዩሮ ድረስ እንዴት ማግኘት እንደቻልኩና እናንተም እንዴት አድርጋችሁ ማግኘት እንደምችሉ አሳያችኋለሁ። እንግዲህ 7 ዩሮ ካገኛችሁ በ3000 10000 እያለ ደግሞ ሴት ደግሞ እንግዲህ በሰባት ዩሮ እንግዲህ ማብዛት ነው ማለት ነው። 10000 ከዛ በላይ ያሉትንም እንደዛ እያበዛችሁ በጣም ብዙ ብር ማግኘት ትችላላችሁ። ይህንን ዘዴ ያሳያችኋለሁ። በጣም ቀላልና ኢዚ ነው። እንግዲህ እስካሁን ድረስ የተሸወዳችሁ ካላችሁ ምንድን ነው በአንድ ሺህ ቪው እቺ ብቻ ነች ሳንቲም የምትገኘው? ዩቱብን ብተውስ ቢቀርስ ያላችሁ ለፍታችሁ ጥራችሁ ግራችሁ የላባችሁን ያላገኛችሁ ሰዎች እንግዲህ ዛሬ አሳያችኋለሁ። መለውን እንዲይዛችሁ ትቆጥሩታላችሁ ማለት ነው። ደሞዝተኛ ጨቅ ነው የሚሆነው ማለት ነው። እንግዲህ እንደሚመቻችሁ ተስፋ አደርጋለሁ። መረጃውን አብረን ምና ይሆናል። ይመቻችሁ። እሺ ተመልካች፣ እንግዲህ አሁን ወደ ቻናል መጥቻለሁ ማለት ነው። እንግዲህ ይህ ነው የዩቱብ ቻናል ማለት ነው። የሚማታቁት ካላችሁ እንግዲህ ስለ ዩቱብ ቻናል ቻናላችሁ የምታሳድጉበት የተለያዩ ቪዲዮ ሰርቻለሁ። 4000 ሰዓት የምትኖሩበት እንዲሁም ደግሞ ዩቱብ ሰብስክራይባችሁን እንዲሁም ደግሞ ብራችሁን የምታሳድጉበት የተለያዩ መንገዶችን ቪዲዮ ሰርቻለሁ ማለት ነው። እነዚህን ለማግኘት ከፈለጋችሁ ፕሌሊስት የሚላለ ፕሌሊስት የሚለውን እሱን አንዴ ክሊክ ታደርጋላችሁ። ከዛ ወደ ታች ዝቅ ትሉና እዚህ ጋር ኢንክሪዝ ዩቱብ ሰብስክራይብ ኤንድ ዋች ታይም የሚላለ ይህን ቪዲዮ ከፍታችሁ ብትያት አሪፍ ነው። 51 አይነት ቪዲዮ ሰርቻለሁ ማለት ነው። ብዙ ቪዲዮችን ላይ ሰርቻለሁ። ገብታችሁ የተመቻችሁን ቪዲዮች ማየት ትችላላችሁ ማለት ነው። እሺ አሁን ወደ ዩቱብ ስቱዲዮ ወደ ራሴ ገብቻ ነው ማለት ነው። እስቲ ከአንድ ቪዲዮ ከፍቼ ለኤግዛምፕል ያክል ማለት ነው በአንድ ቪዲዮ የሰራሁትን እና ደግሞ እንዴት ብዙ ብር ልንሰራ እንዴት እንደምችል አሳያቸዋለሁ ማለት ነው። ለምሳሌ ኤግዛምፕል ለማሳየት ያክል እዚህ ጋር በኢትዮጵያ ማስተር ካርድ እንዴት ማግኘት ይቻላል የሚለው ይህን ቪዲዮ አንድ ከፍተን እንየው። ከዛን እዚህ ጋር አናላይቲክስ ላይ እንገባለን ማለት ነው። ምን ያህል ብር እንደተሰራ እንዲሁም ደግሞ ቪውንም እናያለን ማለት ነው። ያው እዚህ ጋር እንደምታዩት 585 ቪው ነው ማለት ነው ያለው። ነገር ግን የሰራሁት ስንት ነው? 1.11 ዩሮ ነው ማለት ነው። ዶላር ሳይሆን ዩሮ ነው የሰራሁት። ያው ዶላር እና ዩሮ ይለያያል። ዩሮ ትንሽ ከፍ ይላል ከዶላር ማለት ነው። ስለሆነ እስቲ እዚህ ጋር አሁን ለምሳሌ ሪቬኑ ነው የሚለውን እሱን አንድ ክሊክ አድርገን እናየዋለን። እሺ ተመልካች፣ እንግዲህ እዚህ ጋር እንደምታዩት ማለት ነው ለእኔ አሁን በአንድ ሺህ ቪው የምሰራው 1.91 ዩሮ ነው የምሰራው ማለት ነው በአንድ ሺህ። እንዲሁም ደግሞ ፕሌባክም እዚህ ጋር የተመደበው 9.34 ለዚህ ቪዲዮ ተመድቧል ማለት ነው። እኔ ደግሞ የማገኘው በአንድ ሺህ 1.91 ዩሮ አገኛለሁ ማለት ነው። እንግዲህ ያው 1091 ነው ማገኝ የነበረው ነገር ግን እዚህ ጋር ያገኘው ስንት ነው? 1.11 ዩሮ ሰርቻለሁ ማለት ነው። ያው ሙሉ 1000 ሲሆን ደግሞ 1.91 ዩሮ ይሆናል ማለት ነው። ነገር ግን እዚህ ጋር በየጊዜው ወቅት አለው። በየወቅቱ እዚህ ጋር አርፒኤም በአንድ ሺህ የምታገኙት ይለያያል ማለት ነው። ለምሳሌ ላሳያችሁ እና አሁን ለምሳሌ አርፒኤም የሚለው ላይ አንድ ክሊክ ላድርግ እና አሁን እዚህ ጋር ከረንት አሁን ባለበት ሁኔታ እንደምታዩት እዚህ ጋር ስርስር ናቸው፣ እታች ታች ናቸው ያሉት። እዚህ ጋር ግራፉ እንደምታዩት ትንሽ ትንሽ ብቻ ነው። እዚህ ጋር ደግሞ ወደ ላይ ከፍ ከፍ ያሉ አሉ። አሁን እንግዲህ ይሄ ትንሽ ትንሽ የሆነው ምንድን ነው? ሳንቲም ነው አሁን ያለሁበት ሁኔታ ማለት ነው። እዚህ ጋር 1.91 ዩሮ ሰርቷል ማለት ነው። እነዚህ ትንንሽ ሳንቲሞች ናቸው። ነገር ግን እዚህ ጋር ደግሞ ትልቅ ግራፍ ያለው ደግሞ እዚህ ጋር አለ ማለት ነው። እንደምታዩት 123.67 ዩሮ ማለት ነው በአንድ ሺህ ቪው መስራት ይችል ነበር። በዚህ ታይም እንደምታዩት ከላይ ቲውስዴ ኦክቶበር 22020 ማለት ነው። በዚህ ቀን ላይ 1000 ቪው ግር ብሎ ቢገባ 123 ዩሮ የመስራት ቻንስ ነበረው። ነገር ግን በዛ ታይም ያን ያህል ቪው ስላልነበረ ባለችው በዚህ በተመደበው የሚሄዱ ማለት ነው። እንግዲህ ወደ ታች ዝቅ አለ ደግሞ ወደ ታች ስትሄዱ ደግሞ ይህን ሁሉ 0.ም ያዩ መሰለኝ 0.33 ሳንቲም ደግሞ በአንድ ሺህ ቪው ይሰራል። ገብቷቸዋል። እንደዚህ ያለ ይሄዳል። ልክ ደግሞ እንደነዚህ በዚህ ታይም ደግሞ ለምሳሌ የበዓል ቀናት ሊሆን ይችላል አይሉ ነው ወይ አርብ ዕለቶች ምናምን ነገር ላይ ሳንቲሞቹ ከፍ ይላሉ ማለት ነው። አይታችኋል። እዚህ ጋር 30 ዩሮ ትሰራለህ መስራት ትችል ነበር። በዚህ ቀን 1000 ቪው ቢገባ ሊኖረው 30 ዩሮ ሰራ ነበረ። ያ ማለት በቃ በመቶ ምናምን ነገር
በወር የምታገኙትን ቶሎ በአንድ ቪዲዮ ብቻ በወር ተከፍሎ ልትሆኑ ትችላላችሁ ማለት ነው። ቀንም 70 ዩሮ ነው ለማውጣት ብሩ። ነገር ግን በእነዚህ ብር ብቻ በዚህ በአንድ ቪዲዮ ብቻ ሙሉ መሙላት ትችላላችሁ። ቶሎ ብር ከባንክ መቀበል የምትችሉበት ሚንስ ናቸው። ነገር ግን እነዚህ አሁን ለምሳሌ እዚህ ጋር እንደምታዩት 123 እንግዲህ ደርሷል ማለት ነው። እናንተስ እንዴት ነው እንደዚህ ማግኘት የምትችሉት ወይም ደግሞ እንደዚህ እንዴት ነው ማብዛት የሚቻለው የሚለውን አሁን አሳያችኋለሁ። እንግዲህ እኔ ተጠቃሚበት ዘዴዎች አሉ። እዚህ ጋር ዲቴልስ ሚላለን፣ ዲቴልስ ሚለውን አንዴ ክሊክ እናደርጋለን። እንግዲህ እኔ እዚህ ጋር አሁን ስጠቀም እዚህ ጋር በኢትዮጵያ ማስተር ካርድ እንዴት ማግኘት ይቻላል ብዬ እዚህ ጋር ጻፍኩ። እንግዲህ ይሄኛው ለኢትዮጵያ ነች ነው፣ ነገር ግን እንደውም ይሄኛው አማርኛ ጠፍቶ በእንግሊዝኛ ቢሆን ለእኔ ማስታወቂያ የሚገባልኝ አሪፍ አሪፍ ማስታወቂያዎች የመግባት ቻንስ አላቸው ማለት ነው። ስለሆነ እኔ ምን አደረኩኝ እዚህ ጋር ታይትል ተጠቀምኩኝ። ታይትል የተጠቀምኩትን ዲስክሪፕሽን ላይ አስገባው ማለት ነው። ዲስክሪፕሽን ላይ ያስገባሁትን ደግሞ ታግ ላይ አስገባሁኝ። ታጎቹን ደግሞ ተመሳሳይ ስለ ማስተር ካርድ የሚያወሩ ታጎች ስላስገባሁ ቀጥታ ዩቱብ ቀጥታ ቪዲዮውንም ባይገመግሙ ጀስት ታይትል ዲስክሪፕሽን እና ታጎቹን አይቶ ማለት ነው አሪፍ አሪፍ የሆኑ ከፍ ያሉ ክፍያ የሚያስከፍሉትን ማስታወቂያ ወደ እኔ ቻናል ያስገባልኛል ማለት ነው። ያስገባል ደግሞ ስላስገባም ነው ቅድም ያሳያችሁ $123 ድረስ የደረሰው ማለት ነው። ነገር ግን እንዴት ነው ይህ እነዚህ ታይትሎቹ ከየት ነው የምናገኛችሁ ካላችሁ በራሳችሁ ገስ በቃ ጀስት በእንግሊዝኛ ስለተጻፈ ብቻ ሳይሆን ከየት ማግኘት እንችላለን የሚለውን አሳያቸዋለሁ። እዚህ ጋር እንደምታዩት ኪወርድ ፕላነር አለ ማለት ነው። በዚህ አሪፍ አሪፍ የሆኑ ታጎች ማግኘት ትችላላችሁ ማለት ነው። ፎር ኤግዛምፕል ለማሳየት ያክል አንዴ ወደኋላ ሊሄድና ሌላኛውን ደግሞ ቼክ አድርገን እናያለን። እዚህ ጋር ፊት ለፊት የምታዩት ማለት ነው ስለ ጎግል አድሰንስ ያለ ፖስታ እንዴት መሙላት ይቻላል የሚለውን የሰራሁበትን እሱን ደግሞ ስ አንድ ከፍተን እንየው። ያውላችሁ እንግዲህ እዚህ ጋር የሰራሁት ማለት ነው በአማርኛ እዚህ ጋር ጽፌ ያለው ማለት ነው። እንደገና ደግሞ በእንግሊዝኛ እዚህ ጋር ሃው ቱ ቬሪፋይ አድሰንስ ጎግል አካውንት ዊዛውት ፒን ብዬ እዚህ ጋር ጽፌ ያለው ማለት ነው። እዚህ ጋር እንደምታዩት ጎግል ሶሪ አድሰንስ አካውንት የሚል እዚህ ጋር ቃል አለ፣ ኪወርድ ማለት ይሄ ኪወርድ ነው። እንደገና ያንን ኪወርድ ደግሞ እንደገና ይህንን ታይትሉ እዚህ ጋር ጽፌዋለሁ። እንደገና ደግሞ ስለዚህ ቪዲዮ ደግሞ በእንግሊዝኛ ምን አድርጌያለሁ ማለት ነው ገለጻ አድርጌያለሁ። ገለጻ ሳረግም እንደዛው ያቺ ቃል ጎግል እዚህ ጋር እንደምታዩት አድሰንስ ጎግል አድሰንስ አካውንትም የሚል እዚህ ጋር ኦኬ፣ እዚህ ጋር አካውንት የሚል የለም፣ ነገር ግን አድሰንስ የሚል ቃል ራሱ እዚህ ላይ አለ ማለት ነው። ስለሆነ እንደ ኪወርድ ዩቱብ ይይዟል ወይም ደግሞ አድቨርት የሚያደርጉት ካምፓኒ ማለት ነው እንደ ኪወርድ ስለሚይዙት በእነዚህ ኪወርድ መሰረት ነው እናንተ ጋር ማስታወቂያ የሚገባው ማለት ነው። እንግዲህ ከእነዚህ ጋር የተያዘ ደግሞ ምን አስገብቻለሁ ማለት ነው፣ ታግም ስላስገባሁ ቀጥታ አሪፍ አሪፍ የሆኑ ማስታወቂያዎች እኔ ቻናል ላይ ገብተዋል ማለት ነው። እሱን ለማሳየት ያክል እዚህ ጋር አናላይቲክስ የሚላለ አናላይቲክስ የሚለውን እሱን አንዴ ከፍተን እናያለን። መጨረሻ ላይ እንዴት ማግኘት እንደምችል አሳያችኋለሁ። ቃላቶቹን ከየት ነው እኔ እንዳገኙ እና እናንተም እንዴት አድርጋችሁ ማግኘት እንደምችሉ ሙሉ አብረን የምናይ ይሆናል። እንግዲህ እዚህ ጋር እንደምታዩት ቪውን እንደምታዩት 332 ቪውን ያለው ማለት ነው። እዚህ ጋር ሰብስክራይብ ብር ያገኙት ደግሞ 1.50 ዩሮ ነው ያገኙት። ሪቬኑ ላይ እንገባለን። እዚህ ጋር እንደምታዩት ማለት ነው በ1000 ቪው 2.39 ዩሮ አገኛለሁ ማለት ነው። ነገር ግን ወቅት አለው ብያቸዋለሁ። የሆነ ወቅት ላይ ብሩ በጣም ሀይ ይሆናል፣ የሆነ ወቅት ላይ ደግሞ ቪወር ሲቀንስ እንደዛው ብሩ ይወድቃል ማለት ነው። ልክ እንደ ቢትኮይን ማለት ነው። ከዛ ጋም ልታመሳስሉ ልታገናኙ ትችላላችሁ። ለምሳሌ እንግዲህ በአንድ ሺህ ያገኘሁት ሶሪ በ600 ቢ ነው መሰለኝ ቅድም ያልኳችሁ፣ በዛ ቪው ያገኘሁት 1.50 ነው። 1000 ሲሞላ ደግሞ 2.39 እዚህ ጋር አገኛለሁ ማለት ተደምሮ ማለት ነው። ነገር ግን እስቲ አርፒኤም ላይ እንቅዋና እንየው። እዚህ ጋር እንደምታዩት አርፒኤም ላይ ስገባ አሁን ላይ ያለው መጨረሻ ላይ ነው የምንሄደው። አሁን ላይ ያለው እዚህ ጋር እንደምታዩት 2 እና 2.39 ምናምን የሚል ነው። አሁን ያለበት ከረንት ነው። እዚህ ጋር ማየት ትችላላችሁ። አሁን ሪከርድ በማድረግበት ቀን 27ኛው ቀን ላይ ነው። ነገር ግን እዚህ ጋር እንዳተውን የሚያሳየኝ ቲውስዴ ፌብራሪ 23/2021 ላይ ነው ማለት ነው። 2021 23ኛው ቀን በፌብራሪ በዚህኛው ወር 23ኛው ቀን ነው። ነገር ግን አሁን 27ኛ ላይ ነው። ከዚህ በኋላ ያሉትን ዳታ አልተመዘገበ ገና ፕሮሰስ ላይ ነው ማለት ነው ያለው። ነገር ግን አሁን ለምሳሌ እዚህ ጋር በጣም ረጅም የሆነ ግራፍ አለ። እዚህ ጋር እንደምታዩት 225 በ1000 ቪው በዚህ ቀን በዚህ ጊዜ ማለት ነው ቲውስዴ ላይ ማለት ነው 2021 ላይ በጃንዋሪ ነው የሚለው እዚህ ጋር ከላይ እንደምታነቡት ቲውስዴ ጃንዋሪ 5 ላይ በ2021 በ1000 ቪው 225 ዩሮ ማግኘት ይችላል እያለ ነው። እንግዲህ ዩሮ ከዶላር ይበልጣል ማለት ነው። አይ ቲንክ አንድ ዩሮ 49 ብር ነው በኢትዮጵያ፣ ዶላር ደግሞ 39 ይሁን 37 እንዴት እንደሆነ አላውቅም፣ ብቻ እንደዛ አካባቢ ነው። ዩሮ 49 አካባቢ ብር ነው። ስለሆነ
ዩሮ ስለሚበልጥ ነው ማለት ነው። እዚህ ጋር ዩሮ ላይ እንግዲህ በዩሮ ብቻ 225 ታገኛለህ። በዚህ ቀን በጃንዋሪ 25 በቲውስዴይ 2001 ላይ 1000 ብር ባገኝ በዛን ሰዓት 1000 ግር ብሎ ቢመጣ ኖሮ 225 ዩሮ አግኝቼ ከሌላ ቪዲዮ ምንም ብር ማግኘት አያስፈልግም። ይህን ብቻ በወሩ መቀበል እችል ነበረ ማለት ነው። ነገር ግን ቪወር ይቀናነስ። አሁን ለምሳሌ ዛሬ 5 ሰው ቢያይ ነገ ደግሞ 10 መቶ ምናምን እንደዚህ ስለሚቀናነስ ልክ እንደዛው ይዋዥቃል። አንዴ ወደ ላይ አንዴ ወደ ታች እያለ ግራፉ ወደ ላይ ወደ ታች እያለ ይሄዳል ማለት ነው። ነገር ግን ቀጥ ያለ ቪወር ቢሆን ኖሮ በአንድ ቪዲዮ ብቻ እንደዚህ ይገኛል። ትላልቅ ዩቱበሮች አሁን ለምሳሌ ቪዲዮ ሲለቀቅላቸው በጣም ብዙ ቪው ሲኖራቸው እንግዲህ የሚያገኙት ብር እንደዚሁ ትልልቅ ብር ይሆናል ማለት ነው። ለዛ ነው ትልልቅ ዩቱበሮች የሚያገኙት ብር መጠን ከፍ የሚለው ማለት ነው። እንግዲህ እንዴት ነው ሶሪ ጉንፋን ስለያዘኝ ነው። እንግዲህ እንዴት ነው እነዚህን ሊገኝ የሚችለው ማለት አንዳንድ ቻናሎች ላይ ሜይ ቢ ሞኒታይዝ የሆነላቸው ሰዎች እንደዚህ ግራፍ ላይመጣላችሁ ይችላል። ነገር ግን እንዴት ነው እንደዚህ ብዙ ብር ተከፋይ ለመሆን የምንችለው በዚህ ታይም እንኳን ቪወር ብናገኝ እንዴት ነው ብዙ ብር ተከፋይ ልንሆን የምንችለው የሚለውን አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ቅድም ላይ እንዳሳያችሁ ዲቴይል ላይ ማለት ነው ስለ ቪዲዮ ገለጻ አድርጌያለሁ ማለት ነው። እዚህ ጋር ተንትኜዋለሁ። እንደገና ደግሞ ታይትል ላይ የተጠቀምኩትን ዲስክሪፕሽን ላይ ደግሜ ጽፌዋለሁ። ያ ማለት ሰዎች ሰርችም ሲያደርጉት ያገኙታል። አድቨርተሮችም ደግሞ ወደ እኔ ማስታወቂያ ሲመድቡልኝ ብሩንም ሲመጥኑት ወደ እኔ ቻናል ላይ እንደዛው ብሩ ከፍ ይላል ማለት ነው። ምክንያቱም በገስ አይደለም ብር የሚያስገቡልኝ። አማርኛ ቴክስት ቢሆን ስለማያውቁት ጀስት የሆነ ማስታወቂያ ያስገባሉ። ነገር ግን በእንግሊዝኛ ስላደረኩት ያንን ቃል ስለሚያውቁት ከዛ ጋር የሚሆን ማስታወቂያ ነው የሚገባው ማለት ነው። ስለሆነ እሱ ምንድን ነው ካላችሁ ኪወርድ ፕላነር የሚባል አለ። ኪወርድ ፕላነር የሚላለ ይህንን ብትጠቀሙ በጣም ያዋጣቸዋል። በዩቱብ ላይ ስኬታማ ብር በጣም የምታፍሱበት መንገድ ነው ማለት ነው። ለምሳሌ እንግዲህ ቅድም እንዳሳዩችሁ ለምሳሌ አንዴ ቀይ ያው እዚህ ጋር ሊድ እና ሀው ቱ ቬሪፋይ አድሰንስ አካውንት ዊዛውት ፒን ብዬ ነበረ። እስቲ ይህንን ምን አደርገዋለሁ ኮፒ ላድርገው እና ኮፒ አደርገዋለሁ። አንዴ ወደኋላ ሊድ እና ደግሞ ይህ ቪዲዮ መቼ ነው አፕሎድ ያደረግኩት የሚለውንም በዛው እናያለን። እንግዲህ ይህን ቪዲዮ አፕሎድ ያደረግኩት በኖቬምበር 21 2020 በ2020 ነው። አሁን 2021 ላይ ነን ያለ ነው። ነገር ግን በ2021 ኖቬምበር ላይ ነው እንግዲህ ያለው ማለት ነው። እሺ እዚህ ጋር ደግሞ ኪወርድ ፕላነር ላይ ደግሞ የምንሄደው ማለት ነው። ያ ቅድም ኮፒ ያደረግነውን አሁን ፔስት እናደርገዋለን። ቀን ለምን እንደተነ እዛ ላይ 21 ኖቬምበር ላይ ነው ለምን እንደሆነ አሁን አሳያችኋለሁ ማለት ነው። ለምሳሌ ሀው ቱ ቬሪፋይ አድሰንስ አካውንት ዊዛውት ፒን ብዬ በእንግሊዝኛ እዛ ጽፌ ነበር። እስቲ በዚህ በአንድ ሺህ ቪው ምን ያህል ይገኛል የሚለውን እዚህ ጋር ራሱ ጉግል አድሰንስ ይነግረናል ማለት ነው። እሺ ተመልካች እንግዲህ እንደምታዩት ምንም የለም ማለት ነው። እዚህ ጋር እንደምታዩት ባዶ ባዶ ነው። ወደታችን ዝቅ አድርገን ማየት እንችላለን። እዚህ ጋር የተጠቀሰ ሳንቲም የለም፣ ምክንያቱም አሁን ያለነው 2021 ላይ ስለሆነ። ነገር ግን በዛ በ2021 በነበረበት ሰዓት እስከ 200 ከ200 በላይም የሆነ ይመደብ ነበር ለአንድ ሺህ ቪው በዛ ታይትል በሰጠሁት ማለት ነው። ነገር ግን ልክ እንደ ሪሌትድ አድርጎ ደግሞ አድሰንስ አካውንት የሚል አለ፣ ምክንያቱም እዛ ቪዲዮ ላይ አድሰንስ አካውንት የሚል ኪወርድ ስላለ ማለት ነው። ወይም ደግሞ እዚህ ጋር አውቶ ቬሪፋይ አድሰንስ አካውንት ዊዛውት ፒን ብዬ ስጽፍ እዚች ጋር አድሰንስ አካውንት የምትል ስላለች በዛ መሰረት እንሄዳለን። እዚህ ጋር አድሰንስ አካውንት የሚለውን እሱን አንዴ ክሊክ እናደርገዋለን። ከዛ ቀደም የጻፍነውን እሱን በኤክስ እናጠፋዋለን ማለት ነው። አሁን እዚህ ጋር አድሰንስ አካውንት በሚል በዚህ ኪወርድ መሰረት ምን ያህል ይከፈላል የሚለው እናያለን። በአንድ ሺ ጌት ሪዛልትስ የሚለውን አንዴ እናውቀዋለን። እሺ ተመልካች እንግዲህ እንደምታዩት ማለት ነው አድሰንስ አካውንት በሚለው ማለት ነው 0.02 እስከ 0.33 ሳንቲም በአንድ ሺህ ይከፈላል ማለት ነው። ወደ ታች ደግሞ ዝቅ ብለን ማየት እንችላለን። እዚህ ጋር እንደምታዩት 0.02 ሳንቲም እስከ 2.45 ሳንቲም ድረስ ይከፈላል። ነገር ግን አሁን እዚህ ጋር እንደምታዩት ጎግል አድሰንስ የሚላለ ያኔ በ200 ዶላር ነበረ የወሰድኩት ማለት ነው። ከዚህ ላይ ነበረ ኪወርድ ፕላነር ከሚለው ላይ ነበር የወሰድኩት። አሁን ግን ቃሉን ቀየር አድርጎት ጎግል አድሰንስ ብቻ ብሎታል ማለት ነው። በዛን ታይም ግን ሀው ቱ ቬሪፋይ ምናምን የሚል ነበረ። ስለሆነ እዚህ ጋር የሚከፈለው 0.16 ሳንቲም እስከ 200 ዶላር ድረስ ይከፈላል ማለት ነው። በምን ቃል? ጎግል አድሰንስ በሚለው በአንድ ሺህ ቪው ማለት ነው። እዚህ ጋር ደግሞ እንደምታዩት ከ166 ዶላር እስከ 1000 ዶላር ድረስ በአንድ ሺህ ቪው ይከፈላል ማለት ነው። እንግዲህ ይህንን ለመውሰድ ምን የምናደርገው ይህንን ኪወርድ ለመውሰድ እዚች ጋር ያለችዋን እሷን አንዴ ክሊክ እናደርጋለን። ከዛ ወደ ላይ እንሄድና ኮፒ የምትለዋን እሷን አንዴ እናደርጋለን። ይህ ማለት እዚህ ጋር ጀምሮ እኛ እንዳናየው እዚህ ጋር ዶት ዶት ብሎ የጨረሰውን ኮፒ ስላደረግነው አሁን ይወጣልናል ማለት ነው።
እስቲ ደግሞ ሄደን ካለን ቀደም ኮፒ አረግነው እና ኳለ ይሄንን አንዴ ፔክስ ላጥፈው ኮፒ ያደረኩትን አሁን ፔስት አድርገዋለሁ እዚህ ጋር እንደምታዩት Google AdSense YouTube የሚል ነው ከዛ እስቲ get results የሚለው አንዴ እንንካው እንደምታዩት እዚህ ጋር አሁን መልሶ sorry አንዴ ኦፕቲማይዝ ያረጋው ነው አዎ ያው እዚህ ጋር እንደምታዩት Google AdSense የሚለው ማለት ነው ከ136 ከ1000 ብሏል ማለት ነው እንደገና ደግሞ እዚህ ጋር ከ640 እስከ 1000 አለ ማለት ነው ስለሆነ እነዚህ አሪፍ አሪፍ የሆነውን እዚህ ጋር አሪፍ ዶላር የከፍ ያለው እሱ ምን ታረጋላችሁ ማለት ነው እዚህ ጋር ክሊክ ታረጋላችሁ ከዛ እዚህ ጋር ኮፒ አርጋችሁ ዩቲዩባችሁ ላይ ምን ታረጋላችሁ ማለት ነው ታይትል ታረጉታላችሁ ታይትልም ዲስክሪፕሽን ላይ ታስቀምጣላችሁ እንደገና ደግሞ ታግ ላይ ማስቀምጣችሁ ብራችሁን ከፍ አር ማረክ ትችላላችሁ ማለት ነው እንግዲህ የግድ 70 ዩሮ ለማምጣት የሌሎች ቪዲዮ መጠራቀም ያስፈልግም በአንድ ቪዲዮ ብቻ በጣም ከፍተኛ ብር ማግኘት ትችላላችሁ እንግዲህ አይ ቲንክ እና ልጅ ቢኒ የተለያዩ ወይ ደግሞ ትልልቅ ዩቲዩበሮች አይ ቲንክ ኢነን ይጣቀሙ ታይጣቀሙ ታይዱን አላቀም ነገር ግን የሚጣቀሙት ይመስለኛል እናንተም ጀማሪ ዩቲዩበሮች ወይ ደግሞ አዲስ ዩቲዩብ ከፍታችሁ 4 ሳንቲም ዋሊዳለ ትንሽ ሳንቲም ነው ካላችሁ በዚህ መንገድ ተጠቀሙት እኔም የሚጣቀምኩበት ነው ያዋጣችሁ አማት ነው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው የቀየው መልእክት ነካችሁ ሰብስክራይብ ታረጋላችሁ ደውል አነካችሁ ደግሞ ኦል ብታረጉ እንደዚህ አይነት መረጃዎች አሪፍ አሪፍ ሆኖ ታገኛላችሁ እንዲሁም ደግሞ ፕራንኮችንም እየሰራው ነው ማለት ነው የራሴ ኮንቴንት የሆነ ፕራንክ እየሰራው ነው ከሪአክት ባለፈው ማለት ነው እንዲሁም ዩቲዩበር የሆናችሁ ደግሞ ሰዓቴን እንዴ ላሳደግ ምናምን ላላችሁ ደግሞ ቀደም ለተናገርኩት ኢንክሬዝ ዩቲዩብ ሰብስክራይብ ኤንድ ዋች ታይም ይለው እሱን አንዴ ክሊክ አድርጋችሁ የተለያዩ ቪዲዮ ሰርቻለሁ እነሱን ገብታችሁ ማየት ትችላላችሁ እኔ አብራችሁ ነበርኩኝ ባስሊኒ በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን ቻው